አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ ደህና ናችሁ እኔ በጣም ደህና ነኝ እንኳን በሰላም በድጋሚ ተገናኘን እናንተ ጋር ሁሉ ነገር ሰላም ነው አላህ በእያላችሁበት ይጠብቃችሁ ሀገራችንን ሰላም ያደርግልን ዛሬ በጣም አንገብጋቢ የሆነ ና ወሳኝ የሆነ ቪዲዮ ብዬ ስላሰብኩኝ ዋና ዋና ስምንት ኩላሌታችን የሚጎዱ ምግቦችን ላስታውሳችሁ ወይም ደግሞ ልነግራችሁ ፈልጋለሁ ማለት ነው ይህንን ቪዲዮ የመረጥኩበት ዋነኛ አላማዬ በአሁን ሰአት ትላንትም ከትላንት ወዲያም የምናያቸው ቪዲዮዎች አሉና ይሄ ነገር ቆይቷል እንግዲህ በጣም አስከፊ የሆነ በሽታ እየሆነ መቷል ምንም አይነት ምልክት ሳያሳይ ትንሽ ታመው ወደ ሆስፒታል ይኬዳል ከዛ በኋላ ኩላሊቷ ኩላሊቱ ፌል አድርጓል ይባላል ስለዚህ ሰበብ የሚሆኑ ስምንት ምግቦች እንድትጠነቀቁ ፈልጋለውኝ መታከሙ በጣም መከራ ነው ወጪው እንደዛ ነው እንደዛም ወቱ ደግሞ ሊሳካ ላይሳካ ይችላል ና የተቻለንን ያህል የራሳችንን አስተዋጽኦ እናድርግ አላህ ደግሞ ይረዳናል ብዬ ተስፋ አድርጋለው በነገራችን ላይ ኩላሊት ዋና ስራው ምንድነው ነው ቆሻሻ መርዛማ የሆኑ ነገሮችን ማስወገድ ነው በሽንት መልኩ ማለት ነው በቀን ሁለት መቶ የሚሆን ሁለት መቶ ሌትር የሚሆን ደምን ያጣራል ወይም ደግሞ ያጸዳል ወደ ሁለት ሌትር የሚሆን ቆሻሻን ያስወግዳል ወደ ውጪ ማለት ነው መጥፎ ኬሚካሎችን ደማችንን በማጣራት ሁለት መቶ ሌትር የሚጠጋ ደምን በማጣራት እና ኩላሊት ለህይወታችን መኖር ትልቁን ሚና ይጫወታል ማለት ነው ከኦርጋናችን እንደ ጉበት እንደ ልብ የመሳሰሉት ኩላሊትም ትልቁን ሚና ይጫወታል ስለዚህ ልንንከባከበው ይገባል አሁን የምዝርዝርላችሁ ምግቦች ፈጽሞ ማቆመም ሳይሆን አንዳንዶቹ ምናዘውትራቸው ከሆነ መቀነስ አለብን ነው እንጂ በፍጹም አቁሙ አይደለም መቀነስ ከበዙ ሁሉም ነገር ከበዛ ጉዳት ስላለው ሁሌ የምትበሉ ሰዎች ካላችሁ ልንቀንሰው ይገባል አንዳንዶቹም ደግሞ በተቻለን አቅም እስከንጭራሹ በፍጹም ባንበላቸው ወይም ባንጠጣቸው የተመከሩ ናቸው አሁን ወደ ስምንቱ ምግቦች እናልፋለን በነገራችን ላይ ይሄ ቪዲዮ ጠቃሚ ነው ብላችሁ የምታስቡ ከሆነ አሁንኑ ላይክ አድርጉ ከዛ ደግሞ ለወዳጆች ለምትወዱት ሰው ለሰው ልጅ በሙሉ ይህንን ቋንቋ ለሚሰማ በሀሳብም ሊሆን ይችላል ቪዲዮን በማስተላለፍም ሊሆን ይችላል ሼር እነደራረግ መልካምን ነገር ላችኋለሁ ለዚህ ቻናል አዲስ ከሆናችሁ እንኳን በደህና ውደኛ ቤት መጣችሁ ሰብስክራይብ በማድረግ ቤተሰብ እንሁን ወደ ስምንቱ ምግቦች ስናልፍ አንደኛ ደረጃ ቀይ ስጋ ነው ቀይ ስጋ ወይም ደግሞ ጥሬ ስጋ ወይንም ትንሽ ለብለብ አድርገን ውስጡ ቀይ ከሆነ በደንብ ያልበሰለ ስጋ ሀይ ፕሮቲን ይኖረዋል ሀይ ፕሮቲን ደግሞ ለኩላሊታችን ይከብደዋል ወይም ተጨማሪ ስራ ይሆነዋል ማለት ነው ለማጣራት ፕሮቲን ሲበዛ እና ቮካዲውን ነንቁላል ሀይ ፕሮቲን ያላቸው ጠቃሚ እንደሆነ ሁላ ሲበዛበት ወይንም ደግሞ በተለይ ከስጋ ጋር ንክክ ያላቸው ነገሮች ሲበዛ ለመፈጨት በጣም ያስቸግረዋል እንዲደክምብን ያደርግብናል ከዛ ፊል መሆኑ በዛው ይቀጥላል ማለት ነው ስለዚህ ቀይ ስጋ የምትበሉ በደንብ ያልበሰለ ስጋ የምትበሉ ሰዎች ብንቀንስ ወይንም ብናቆም በሰል አድርገ ነው ቀዩ ሳይታይ ብንበላው የተመረጠ ነው በመቀጠል ደግሞ ጨው ነው ጨውን የምናበዛ ሰዎች ጠቃሚ የሆኑ ፕሮቲንን ያስወግድብናል ጨው በቀን ውስጥ አንድ የሻይ ማንኪያ ትንሿን የሻይ ማንኪያ ከዛ በታች እንጂ ከዛ በላይ ባይሆን እየተመረጠ ነው ከዛ በላይ ከሆነ ኦቨር ዶዝ ወይንም ደግሞ ከመጠን በላይ ይሆንና ይጎዳናል ማለት ነው ስለዚህ ጨውን ስንበላ በቀን አንድ የሻይ ማንኪያ የሚሆን ብቻ ከቡናው ጋር ከቡና ጋር የሚጠጣ አይደለም ግን ጭው ያው ከብስኩት ጋር ከወጡ ጋር ከዳቦ ጋር በተ በአጠቃላይ ከቀን ቀን ውስጥ ከምንበላው የተለያዩ አይነት ምግቦችን በልተን ጨው አንድ የሻይ ማንኪያ ማለፍ የለበትም ማለት ነው ስለዚህ የጨዋችሁን መጠን ማስተካከል ሁለተኛ ደግሞ ቡና ነው ቡና ስላችሁ በተለይ ከውጭ የምንገዛው የተፈጨ ቡና ካፊን ያለው ቡና ንን ካፊን አለ ካፊን ፍሬ አለ ሻይም ደግሞ ካፊን ፍሬ አለ ግን አብዛኞቻችን የምንጠጣው ካፊን ያለው ነው በተለይ ከውጭ የምንገዛ ሰዎች ስለዚህ አንድ ሁለት ሁለት ካፕ ወይንም ሁለት ብርጭቆ በቂ ነው ለአንድ ሰው ከዛ የበለጠ ከሆነ ሀይ ካፊን ይሆንብናል ማለት ነው ካፊን ደግሞ ዲሃይድሬት እንድናደርግ በጣም እንዲጠማው ጉላሊታችን ውሃ እንዲፈልግ ያደርግብናል ከዛ በኋላ እኛ ደግሞ ውሃ አንዳንድ ሰው ቡና ከጣ በኋላ ውሃ ይጠማዋል አንዳንድ ሰው ምንም አይነት ፊሊንግ አይሰማውም ወይም ፊል አያደርግም በዛ ሰአት ኩላሊታችን ዲሃይድሬት ይሆናል የመድረቅ ውሃ የምፈለግ እኛ ግን ውሃ ሳንሰጠው ይቀርና ለኩላሊታችን ፊል መሆን ትልቁን ሚና ይጫወታል ማለት ነው በመቀጠል ደግሞ ወተት ነው የወተት ተዋጽዎችን እነ እርጎ ሊሆን ይችላል እነ ቺዝ ሊሆኑ ይችላሉ እነ አይብ ሊሆን ይችላል ብቻ የወተት ተዋጽኦ የሚባሉ ነገሮችን በጣም ሀይ ፕሮቲን አለባቸው ለመፈጨት በጣም አስቸጋሪ ነው ለጨጓራችንም ለኩላሊታችንም ደግሞ ፕሮቲን ሲበዛ ስራው ይከብደዋል ማለት ነው ፌል ለማድረግ ወይም ለማጣራት በጣም ተጨማሪ ስራ ስለሚሆንበት ወተታችንን አንደኛ ለውፋት የሆነ ወተቱ ቀጭን የሆነ ሁለተኛ ደግሞ መጠኑን ቅቤ የምናበዛ ሰዎች በጣም ከተለያዩ ነገሮች ጋር ቅቤውን ዘይትም ሊሆን ይችላል ሀይ የሆኑ ኮልስትሮል የሆኑ ነገሮችን በመቀነስ ራሳችንን ማከብ እንችላለን ሻይም ቅድም በመሀል ስለረሳሁት ነው ከሁለት ብርጭቆ ወይም ደግሞ ሻይ ከሶስት ብርጭቆ በላይ ባይሆን ካፊን ያለው ሻይ ከሆነ የተመከረ ነው እና በመቀጠል ደግሞ ፕሮሰስ ሆኑ ምግቦች ከውጪ ታሽገው የሚመጡ ምግቦች እነዚህ በአጠቃላይ ማለት ይቻላል በተለይ ኦርጋኒክ ያልሆኑ ምግቦች ኩላሌታችን እንዳሚዝ የማድረግ እድሉ በጣም ሰፊ ነው እንዳይበላሽ ብለው የሚጨምሩበት ፕሪዘርቬቲቭ የሚባለው ማቆያ ነገሩ በአንደኛ ደረጃ ኩላሌታችን እንዳሚዝ ስለሚያደርግ እሽግ ነገር ምናበሳ በተለይ ጁሶች ሊሆኑ ይችላሉ እሱን ነገር ማቆም ወይንም መቀነስ ይጠበቅብናል በመቀጠል ለስላሳዎች ናቸው እነዚህ ምሪንዳ ኮካ ፋንታ የተለያዩ ለስላሳ ተብለው የሚሸጡ በጣም በጣም ሀይ ካሎሪ ያላቸው በጣም በጣም የበዛ ስኳር ያለባቸው ስኳሩ ደግሞ እውነተኛ ስኳር ያልሆነ ይጣፍጣል እንጂ ሰው ሰራሽ የሆነ ፕሮሰስ ደሆኑ ከምኑም ከምኑም ተቀላቅሎ ስኳር የሆነ ግን እውነተኛ ስኳር ያልሆነ ስለሆነ በአንደኛ ደረጃ ኩላሊተን በተዘዋዋሪ ጉበተን የሚጎዳል ይባላል ይሄ ስኳርና ለስላሳን የምትጠጡ ሰዎች በፍጹም ባት ቀምሱ ነው ባይቀመስ መተው እንችላለን ምግብ አይደለም ወይንም ደግሞ ወሳኝ የሆኑ መጠጦች ስላልሆኑ ብንቀንሰው ከዛ በኋላ ብናቆሙ ለምሳሌ ቡናን ከምናቆመው መቀነሱ ጥሩ ነው ለምን እንደ ጉዳቱ ሁሉ በጣም ለጉበታችን ትልቁ ሚና ይጫወታል ለበሽታ እንዳይዳረግና በአንድ በኩል ሲበዛ እንደሚጎዳን ሁሉ በትንሹ ደግሞ ከፍተኛ የሆነ ጥቅም አለው ለጉበታችን ለስላሳ ግን ምንም አይነት ጥቅም የለውም መቀነስ ሳይሆን ብንችል ብናቆሙ የተመረጠ ነው ማለት ነው በመቀጠል ደግሞ ያው እርግጠኛ ነኝ ተመልካቶች አልኮሆል አትጠጡም ግን ያው አልኮሆልም ከሊስት ላይ ስላለ እሱንም መናገር ስላለብኝ ነው አልኮሆል የሚጠጡ ሰዎችም ኩላሊታቸው በከፍተኛ ደረጃ ዳሜጅ መሆን እድሉ በጣም ሰፊ ስለሆነ አልኮሆል በተፈጥሮም እንዲሁም ሀራም ነው በማንኛውም ሃይማኖት እየተከለከለ ነው ሆኖም ግን እሱም ከቁጥር ውስጥ ይገባል ማለት ነው በመቀጠል ደግሞ እነዚህ ጂኤምኦ ያላቸው ወይንም ደግሞ ጄኔቲክ ሞዲፋይ የሆኑ ምግቦችን በተለይ በተለይ ደግሞ ይሄ ጂኤምኦ የሚበዛው የመዳቀልና ና ሆኖ ዘሩ ላይ ፕሮሰስ ያለባቸው ጂኤምኦ የሚባሉ በተለይ ደግሞ ከሶስት ቁጥር የሚነሳለ ከላይ ተለጥፉ በተለይ በተለይ በቆሎ ና ቲማቲም ላይ ይሄ ጂኤምኦ ይበዛል እሱ ላይ ይሰራል እሱ ነገር በጣም በቆሎና ቲማቲም ላይ ይሰራል ና እንዲባዛ ለመዳቀሉ ለብዙ ነገሮች አመቺ ነው በቆሎና ቲማቲም ስለዚህ በቻለን አቅም ኦርጋኒኩን ለመግዛት መሞከር ኦርጋኒኩን ደግሞ መግዛት ማንችል ከሆነ ነንጂ የሚለውን መርጠን መግዛት ከዛ በኋላ ደግሞ ከሶስት ቁጥር የሚነሳለን የምኖርበት አሜሪካን ሀገር ምንገዛቸው ፍሩቶች እና ቬጅቴብልሶች ቁጥር አላቸው ከአራት የሚነሳ ከሆነ ጂኤምኦ ሊሆን ላይሆን ይችላል ይባላል ከሶስት የሚነሳ ከሆነ ያለምንም ጥርጥር ጂኤምኦ ሞዲፋይ ተደርጓል ማለት ነው ከዘጠኝ ደግሞ ያለምንም ጥርጥር ነን ጂኤምኦ ነው ኦርጋኒክ ነው ከተለያዩ ነገሮች እነዚህ ኬሚካል የተነፋባቸው ምናም ከተለያዩ ነገሮች የጸዳ ነው ከዘጠኝ ቁጥር የሚነሳ ትንሿ የተለጠፈችባት ነገሮች አፕል ላይ ሊሆን ይችላል ቲማቲን ላይ ሁሉ ነገር ላይ አለ ቬጅቴብልስ ና ፍሩቶች ላይ ማለት ነው ስለዚህ ዘጠኝ ቁጥር ኦርጋኒክ ነው የሚገልጸው ወይንም ደግሞ ዲፋይን የሚያደርገው አራት ቁጥር እርግጠኛ አይደለንም ጂኤምኦ ሊሆን ላይሆን ይችላል ነው ሶስት ቁጥር ያለምንም ጥርጥር ሶስት ቁጥር ጂኤምኦ ነው እና እነዚህ ነገሮችን በመጠቀም ራሳችንን እንጠብቅላችኋለሁ አላህ በያላችሁበት ይጠብቃችሁ ቡና የምታበሱ ሰዎች ጥንቃቄ እናድርግ በተጨማሪ ደግሞ እንቅልፍ ትልቁ ሚና ይጫወታል እንቅልፍ ለኩላሊታችን ጤንነት ትልቁ ሚና ይጫወታል ቀኑ ሙሉ ሲሰራ ውሎ እሱም እረፍት ይፈልጋል አእምሯችን እረፍት ይፈልጋል ና በቂ እንቅልፍ እንተኛ ሶሻል ሚዲያን በተወሰነ ያህል ለመቀነስ ሞክር አላህ በያላችሁበት ይጠብቃችሁ ለዛሬ ይላችሁ የመጣውት ቪዲዮ ይሄንን ይመስላል አሰላሙ አሌይኩም ወራህመቱላሂ ወበረካቱ መልካም ቀን